ፓወር አፕንና ማለት ቮሊዩም አፕንና ፓወርን እኩል እናስነሳለን ማለት ነው። ልክ እንደተነሳ ፓወርን ለቀና ቮሊዩም አፑን ይዘን ቀጥላለን። በጣም ጥሩ ይሁን ኮማንድ ሲያመጣልን ዝቅ ዝቅ እንልና ያውለ ዌብ ዳታ እንደ ሃርድ ሪሴት ወይንም ፋክተር ሪሴት በሚጥሉ አይከን ፓወርን ተጭነን ዳውን ዝቅ እናረግና እየሰነላጣለን። ከዛ እየሰራችልን ነው ማለት ነው። ሬዲ ፎርማት አድርጎ ጨርሶልና ሪቦት የሚለውን ኦኬ እንለዋለን። ከዛ ይነሳል ማለት ነው። ኦልሬዲ አሁን ጨርሶልናል። ቋንቋ እንመርጥና መጀመሪያ ፓተርን ከፈለጋችሁ ታስገባላችሁ፣ ካልፈለጋችሁ ኖት ነው በላችሁ ስኪፕ ኤኒዌይ። ስኪፕ ስኪፕ እንደገና ፊኒሽ እንለዋለን። እንደምታዩት ሪሴት አድርጎልናል ማለት ነው። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማለታችሁን እንዳረሱ። አመሰግናለሁ።